በኢትዮጵያ መንግስትና በህወሀት መካከል በፕሪቶሪያ የተደረሰው የሰላም ስምምነት ሙሉ በሙሉ እየተተገበረ እንዳልሆነ በአፍሪካ ህብረት የተቋቋመው የስምምነቱን አተገባበር የሚከታተለው ልዑክ አስታወቀ የህብረቱ ተቆጣጣሪ አጣሪና ኮምፕሊያንስ ልዑክ የሰላም ስምምነቱ ከተፈረመ ከጥቅምት 23 2015 ዓ ወዲህ በተጨባጭ መሬት ላይ ያሉ መሻሻሎች ና በአተገባበር ላይ የታዩ ተግዳሮቶችን አስመልክቶ የጋራ ስብሰባ አካሂዷል በጋራ ስብሰባው ላይም የኢትዮጵያ መንግስትና የህወሀት ከፍተኛ የስራ አመራሮች እንዲሁም በድርድ የዝርዝሩ ሂደት ዋና አሸማጋይ የነበሩት ኦሊሰጉን ኦባሳንጆ እሁሩ ኬንያታ ዶክተር ፖምዝሌ ምላምቦንጉካ ተሳትፈዋል የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነር ባንኮሌ አዶየ ደግሞ ውይይቱን መርተውታል የጋራ ኮሚቴው ይፋ ባደረገው የሰላም ስምምነቱ አተገባበር ሪፖርት ታዲያ በደቡብ አፍሪካ ፕሪቶሪያ የተጣለው ተስፋና የነበረው ጉጉት መሬት ላይ ሲፈጸም አይስተዋልም ብሏል በእርግጥ የሰላም ስምምነቱ ሙሉ በሙሉ ጦርነትን አስቀርቶ የተወሰኑ አገልግሎቶችን ዳግም ቢያስጀምርም ስምምነቱ አንኳር ነጥቦች ግን አልተፈጸሙም ብቻ ሳይሆን ገና ያልተጀመሩ የቤት ስራዎች ሁነዋል ብሏል የጋራ ኮሚቴው በሪፖርቱ ሆኖም ግን በሁለቱም ተደራዳሪ አካላት የሰላም ስምምነቱን ሙሉ በሙሉ ለመተግበር ቁርጠኛ ተነሳሽነት መኖሩን ዳግም አረጋግጠናል ብሏል ከአፍሪካ ህብረት ድረገጽ የተገኘው መረጃ በእርግጥ በትግራይ በኩል የሰላም ስምምነቱን ለመተግበር ከባባድ መሳሪያዎችን ከማስረከብና የቀድሞ ታጋዮችን ወደ ህብረተሰቡ ከመቀላቀል ጀምሮ በርካታ ስራዎች ተከናውነዋል በፌዴራል መንግስት በኩል ግን መሰረታዊ አገልግሎቶችን ከማስጀመር ባለፈ ታጣቂ ኃይሎችን ከትግራይ ማስወጣት የተፈናቀሉ ወገኖችን ወደ ቀያቸው መመለስ ና የቀድሞ ታጋዮች ወደ መደበኛ ህይወታቸው እንዲመለሱ የገንዘብ ድጋፍ ማድረግ የሚሉት ወሳኝ ተግባራት ፍጹም ያልተነኩ ጉዳዮች መሆናቸውን ሪፖርቱ አስምሮበታል በርካቶች ነጥለው የሚመለከቱት ግን ደግሞ ሶስት ሀሳቦችን የያዘው የዲዲአር ድንጋጌ ማለትም ትጥቅ መፍታት ታጋዮችን ወደ ህብረተሰቡ መቀላቀልና ና በዘላቂነት ህይወታቸውን የሚመሩበት የገንዘብ ድጎማ ማድረግ በቀጣይ በአፋጣኝ ሊተገበር ይገባል የተባለ ወሳኝ ተግባር ነው በተጨማሪም ታጣቂ ኃይሎች በወረራ ከያዙት የትግራይ መሬት ወጥተው ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ ትኩረት የሚሻ አንገብጋቢ ጉዳይ ነው ተብሎ በውይይቱ ምክክር ተደርጎበታል እነዚህን ተግባራት ለማከናወን አጭር የጊዜ ገደብ ማስቀመጥ እንደሚገባ የጋራ ምግባባት ላይም ተደርሷል ሁለቱም የስምምነቱ ፈራሚ አካላት በሁለት ወር ጊዜ ውስጥ በአፍሪካ ህብረት ታዛቢነት የፖለቲካ ውይይት መድረክ እንዲያካሄዱ መግለጫው አሳስቧል በኢትዮጵያ መንግስት ጨምሮ በበርካቶች የስራ ዘመኑ እንዲቋረጥ ሲጠየቅ የነበ የነበረው ያፈጻጸሙ ተቆጣጣሪ አጣሪና ኮምፕሊያንስ ልኡክ ለተጨማሪ አንድ አመት የስራ ዘመኑ እንዲራዘምም ተወስኗል የጋራ ኮሚቴው የቀድሞ ታጋዮችን ወደ ህብረተሰቡ ለመቀላቀል ና መደበኛ ህይወታቸውን እንዲመሩ ለመደጎም በህብረቱ የተመደበውን አንድ ሚሊዮን ዶላር በጀት አድንቋል የሰላም ስምምነቱ ሙሉ በሙሉ እንዲተገበር እንጂ እንዲጓተት ማድረግ ፍጹም ተቀባይነት ስለሌለው ስምምነቱ ዘላቂና አስተማማኝ ሰላምን እንዲያሰፍን ሁሉም ወገኖች በቁርጠኝነት ተግባራዊ እንዲያደርጉትም रेक